ምስጋና ለስላሴ ምስጋና ለስላሴ ለእነ አብርሃም አምላክ ለእነ ሙሴ ምስጋና ለስላሴ ልብና መስገን በፍጹም ሃይማኖት እንዳባቶቻችን Yeah.
ለዘማሪው አምላካችን እግዚአብሔር ስሙ ተመሰገነ ይሁን። እስቲ በዚህ ታላቅ ጊዜ የበቁትን ወንድማችንና አባታችንን ይሄ እዚህ ሲደርስ ብዙ ተወራዳለው በዚህ ዓለም ላይ ይታወቃል ትዳር አለ ቤተክርስቲያን አገልግሎት አለ ሥራ አለ ልጆች ሁሉ አሉና በዚህ ሁሉ ተወራዱ ውስጥ እግዚአብሔርን ያገለገሉ ለዚህ ታላቅ ክብር የበቁትን ሁለቱን ከንዶች እስቲ ልል ብላችሁ እግዚአብሔርን አመስግኑላችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን መርሐ ግብራችን ተቃና ይሁን ዘንድ በመካከላችን ታላቁ አባታችን ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባልና የባህር ዳር ልዩ ዞን ሀገረ ስብከት ሊቀ ጳጳስ በመካከላችን ይገኛሉ። ብፁዕነታቸው በጸሎት መርሐ ግብሩን ይከፍቱልናል። ሁላችን በእግዚአብሔር ፊት ለጸሎት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በቅዱሳን መላእክት ዘወትር የምትመሰገን አምላክ አማላጅ እግዚአብሔር ሆይ ልጆችህን በረድኤት ጠብቀህ ከልዩ ልዩ ፈተና ሰውረህ በአምልኮት በምግባር አጽንተህ አገልጋዮች ሆነው ይኖሩ ዘንድ ፈቅደህ መልካም ፍሬዎችን ሰጥተህ ለ25ኛው ዓመታዊ የጋብቻ በዓላቸው አድርሰህ ይህንን በዓል በአንድነት እናከብር ዘንድ ስለፈቀድክልን እለቱን ባርከህና መርጠህ ስለሰጠህን ክብርና ምስጋናን ላንተ እናቀርብልሃለን። አቤቱ አምላክ አማላጅ እግዚአብሔር ሆይ ልጆችህ ብርሃነ ትንሣኤና ማኅደረ ማርያም ቀሪ ዘመናቸውን ሁሉ ለአንተ እየተገዙ አንተን እያመለኩ በአገልግሎታቸው ሁሉ በአንተ ዘንድ የተወደዱ ሆነው ይኖሩ ዘንድ የሰጠሃቸውን መልካም ፍሬዎችንም ባርከህ እስከ መጨረሻዋ ሕቅታ ድረስ የአንተ አገልጋዮች እንዲሆኑ በዘመናቸው በኑሯቸው ሁሉ ሐሳባቸውን ትምኔታቸውን እንድትፈጽምላቸው ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልድሃለን። አምላካችን እግዚአብሔር ሆይ ለሀገራችን ለኢትዮጵያና ለዓለም ሁሉ ሰላምን ፍቅርን አንድነትን እንድትሰጥልን እንለምንሃለን። በዚህ የተሰበሰቡ ልጆችህንም እንድታከብራቸው እንለምንሃለን። ስለ ቸርነትህ ስለ መገቦትህ ቅዱስ ስምህን እንዲህ እያልን በአንድነት እናመሰግናለን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ብሩክ ነው። ጸጋም የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር መልካም በዓል ያድርግልን። ታላቅ በዓል ባለቤቶች የሆናችሁት እህታችንና ወንድማችን እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ ምእመናንና ምእመናት እንኳን አደረሳችሁ። እኔ ብዙ አላስተምርም፣ አጠር አረገውና ከእኔ የሚተርፈውን ሰዓት ለመምህር ብርሃኑ እሰጣለሁ። ትዳር የውጊያም የድልም ቦታ ነው። ዋናው በዓለም ላይ ለሚኖሩ ሰዎች ትልቁ የፈተና ስፍራ በትዳር መኖር ነው። በገዳም ለሚኖሩ ሰዎች ደግሞ በዓት ማጽናት ነው። ሁለቱም የራሳቸውን በዓት ይፈልጋሉ። አንድ ገዳማዊ ካጸናው በዓት እንዲወጣ፣ አንድ ባለትዳርም ከትዳሩ እንዲወጣ ዋናው የሰይጣን ፈተና በዛ ላይ ነው የሚሰራው። ስለዚህ እየወጡ እየወረዱ
አምስት ዓመት አይደለም አምስት እና ስድስት ዓመት መቆየት ታላቅ ድል ነው ለክርስትና። በዚህ ውስጥ ብዙ ፈተናዎች ይታለፋሉ። ቀላሉ መንገድ ደግሞ ትዳር መበተን ነው። አንድ ሰው ለፈተና መሸነፍና ትዳሩን መበተን ሰይጣን የሚያመለክተው እጅግ ቀላሉ መንገድ ነው። ይህንም ቢብሎ ሁሉን ነገር ችሎ ኑሮ ልጆች አፍርቶ ልጆችን ለወግ ለማድረግ አድርሶ እንዲህ ላለ በዓል መገኘት ለእኔ ትልቅ ውጊያ እንድል የማድረግ ምሳሌ ነው። በእናቶቻችንና በአባቶቻችን ሕይወት መለመድ ያለበት ይሄ ነው። ብዙ ጊዜ ልጆቻችን በፊልሙም በድራማውም ስለ ቅድስና ትዳር አይማሩም። የምታዩት ነው። በቴሌቪዥን የሚተላለፉ ተከታታይ ድራማዎች በሙሉ በትዳር ላይ የሚቀልዱ ናቸው። በስክሪን የሚታዩት ፊልሞቻችን በሙሉ በትዳር ላይ የሚቀልዱ ናቸው። ታዋቂ የምንላቸው ቀልደኞች የሚቀልዱት ቀልድ በሙሉ ትዳርን ቀልድ የሚያደርግ ነው። እና ልጆቻችን ትዳር ቀልድ እንጂ የምር አልመስላቸው ብለዋል። እንዲህ አይነት 25 26 50 ዓመት የኖሩ ሰዎችን ህይወት ስንመለከት ግን ትዳር የምር መሆኑን የምንረዳበት እድል ነው። ካቱም ፈተና አንድ ሰው ወደ ትዳር ሲገባ እግዚአብሔር ረድቶት እሱን ታግሎ የሚያሸንፍ ከሆነ የድል አክሊል የሚቀዳጅበት፣ የሚሸነፍ ከሆነ ደግሞ የመጨረሻውን ውርደት የሚዋረድበት ቦታ ነው ይሄ ቦታ። ለዚህ ነው በቤተክርስቲያናችን የቅዱሳንን ገድል በሙሉ ስናነብ የቅዱሱ ታሪክ ከወላጆቹ ነው የሚጀምረው። ከወላጆቹ ወላጆቹ እንዴት አይነት ሰዎች ነበሩ? በምን አይነት ትዳር ውስጥ የነበሩ ሰዎች ነበሩ? እንዲያውም በብዛት የምናገኘው ወላጆቹ በዚያ ዘመን እንደ ትልቅ ፈተና ይታይ በነበረው ልጅ ባለማግኘት የተፈተኑ ወይ ባልየውን ወይ ሚስቲቱን ከባሏ ባሉንም ከሚስቱ ተፋተው ከሌሎች ልጆች እንዲያገኙ ሲወተወቱ እንቢ ብለው በትዳራቸው ጸንተው እግዚአብሔር ልጅ ሰጥቷቸው ያ ልጃቸው ለቅድስና በቅቶ ነው ታሪኩን የቅዱሱን ታሪክ የምናየው ብዙ ጊዜ። ያም ማለት በኋላ በገዳም በሰማዕትነት የጸናው ቅዱስ ከጸኑ እናትና አባት የተወለደ ነው ማለት ነው። ምንም እንደነሱ በትዳር እሱ ባይቀጥል በገዳማዊ ሕይወት ቢቀጥልም ጽናትን ግን ወስዶታል። አጽሞ በዓት ከወላጆቹ ወስዷል። የተቀበለውን አደራ በትኖ አለመሄድ፣ ለሰይጣን አለመሸነፍ፣ ለአካባቢያዊ ፈተናዎች አለመሸነፍ ግን ከወላጆቹ ስለሚወስድ በዛ መንገድ የተወለደ ልጅ አሸናፊ ሆኖ እናየዋለን። የአሁኑ ተክለ ሃይማኖትን ሕይወት ስና ይህ ነው የሚነግረን። ጸጋ ዘአብና እግዚአርያ እንዴት ያለ ፈተና አልፈው ትዳራቸውን ለመበተን የሚያበቃ ያውም እሷ ሌላ አረማዊ ለማግባት የሚያስችል ሕይወት ውስጥ ሁሉ ገብታ ከዚያ ወጥታ ነው እንግዲህ ተክለ ሃይማኖትን የወለደችው። ስለዚህ በኋላ በተክለ ሃይማኖት ሕይወት ውስጥ የምናየው የተጋድሎ አይነት ገዳማዊ ይሁን እንጂ የፈተናው አይነት ግን ከወላጆቻቸው ጋር ተመሳሳይ ነው። እግዚአብሔር የተፈተነችውን እሳቸውም ተፈትነውታል። ጸጋ ዘአብ የተፈተነውን እሳቸውም ተፈትነውታል። ሁለቱም ተመሳሳይ ፈተና ነው የገጠማቸው። የሕይወት መስመራቸውን የተለየ ጽናቱን ግን ከወላጆቻቸው ወስደዋል። ድል አድራጊነቱን ከወላጆቻቸው ወስደዋል። ከእናታቸውም ወስደዋል። ከአባታቸውም ድል አድራጊነቱን ወስደዋል። በትክክል ሕይወታቸውን ስንመለከት ሞተሎሚ እሷን ወስዶ ከጸጋ ዘአብ የተሻለ ህይወት፣ የተሻለ ወርቅ፣ የተሻለ ኑሮ እንደምታገኝ፣ የተሻሉ አገልጋዮች እንደምታገኝ ይነግሯታል፣ አሳይቷል። ግን አልፈለገችው። ጸሎት እንኳ ስታደርግ ሰጥተዋት የነበረውን የወርቅ ልብስና የወርቅ ጫማ አውልቃ ድሮ በትዳር በነበረችበት በድህነት ልብሷ ቆማ ነው የጸለየችው። ይሄ ለቀላል ገንዘብ አለመሞኘት፣ ለዕለት ነገር አለመሞኘትን በኋላ በተክለ ሃይማኖት ህይወት ውስጥ መልሰን ደግሞ እናገኘዋለን። ተመልሶ እዛው ህይወት ውስጥ ደግሞ እንደገና ከዛ ከትልቁ ክብር የደረሱት አባት መልሶ አንዲት ዋሻ ውስጥ ገብተው የፈቃድ ድህነትን ሲመርጡት የምናገኘው ከእናታቸው ወስደውት ነው። ስለዚህ ትዳር ትልቅ የውጊያ እና የድል ቦታ ነው፣ ቀልድ አይደለም። አንዳንድ ሰዎች በትዳር እነሱ ይቀልዳሉ። ሰይጣን በትዳር ቀልድ አያውቅም። ሰዎች በትዳር የሚቀልዱትን ያህል ሰይጣን በትዳር አይቀልድም። የምር መሆኑን ያውቀዋል እሱ። ከተቀደሰ ትዳር የወጡ ብዙ ጀግኖች እንዴት እንዳሳፈሩት ስለሚያውቅ በትዳር ቀልድ አያውቅም። ከተቀደሱ ትዳሮች የወጡ ብዙ ቅዱሳን እንዴት አድርገው በዚህ ዓለም ላይ አሰቃይተው
ወደ መኖሪያው ወደ ሲኦል እንደመለሱት ስለሚያቅ በትዳር ቀልደ ያቅ። ቅድስት ድንግል ማርያምን የመሰለች እናት ከትዳር እንደመጣች ስለሚያቅ በትዳር ሰይጣን ቀልደ ያቅ። ቅዱስ ጊዮርጊስን የመሰለ ሰማዕት፣ ቅዱስ እስጢፋኖስን የመሰለ ሰማዕት፣ አቡነ ተክለ ሃይማኖትን የመሰለ ጻድቅ፣ ቅድስት አርሴማን የመሰለች እናት ከትዳር እንደመጣ ስለሚያቅ ሰይጣን በትዳር ቀልደ ያቅ። ስለዚህ የገሌ ትዳር ቀላል ነው ልቶ የገሌ ትዳር ከባድ ነው ልበት ነው ብሎ አይደለም የሚስተማር። ከቻለ ባለም ላይ የተበተነ እንጂ የተሰበሰበ ትዳር ባይኖር ነው የሚመርጥ። ስለዚህ ለሁሉም የሚያስተማራው ውጊያ ተመሳሳይ ነው። አንዳንዶች ብርቱዎች ጸንተው ታግሰው እና በዚያው በባዕታቸው ኖረው ያሸንፉታል። ሌሎቹ ደግሞ ቀልድ ከማያውቀው ሰይጣን ጋር በቀልድ ሲገጥሙት ቶሎ ይሸነፋሉ። ዛሬ ባይናችን ያየነው ይሄንን ነው። የታችንና የወንድማችን ትዳር እዚህ ደረጃ ላይ ደርሶ ሁላችንም በአካል ተገኝተን ምስክርነት መስጠታችን ነገ እኛ ስንጠየቅ አላየንም አልሰማንም ከምንለው ወቀሳ መሸሻ ነው። አይተናል። ስለ ድሮዎቹ በታሪክ ሰምተን ብቻ ላቆምንም ስለ ዛሬዎቹም ራሳችን ባይናችን ተገኝተን የቀረበው ማዕድ በልተን የተዘመረው መዝሙር አጨብጭበናል። ስለዚህ አሁን ያለ ምስክር አልቀረንም ማለት ነው። ከባዱን መስመር አልፈውታል። ከዚህ በኋላም ደግሞ እየከበደ ይሄዳል እንጂ እየቀለለ እንደማይሄድ እነሱም ያውቁታል። የትዳር ፍጻሜው በቅዱሳት መጻሕፍት ላይ እንደምናየው በምድር ላይ አይደለም፣ እስከ ሰማያዊ ሕይወት ድረስ የሚሄድ ነው። ብዙ በዓለም ላይ የተመሰረቱ ሕይወቶች ምድር ላይ ይቀራሉ፣ ትዳር ግን በምድር ላይ አይቀርም። የመሰረትናቸው ኩባንያዎች፣ አገር፣ ብሔረሰብ፣ ድርጅት፣ ማህበር ሁሉም ምድር ነው የሚቀሩት። ትዳር ግን ምድር ላይ አይቀርም። ለምን? ራሱ እግዚአብሔር የመሰረተው ስለሆነ። በነገራችን ላይ በዓለም ላይ ከትዳር ጀምሮ ወይም ከቤተሰብ ጀምሮ ነገድ ወይም ብሔር እስከምንለው እስከ ትልቁ ጎሳም በሉት ነገድም በሉት ብሔረሰብም በሉት የሚባሉት ማህበራዊ ተቋሞች በሙሉ ከቤተሰብ በቀር ሰው ሰራሽ ናቸው። እግዚአብሔር የፈጠረው ማህበራዊ ተቋም ቤተሰብ ብቻ ነው። እግዚአብሔር አመጣ፣ አዳምን ፈጠረ፣ ከአዳም ጎን ሔዋንን፣ ሁለቱን ትዳር እንዲመሰርቱ አደረገ፣ ሁለቱ ልጆች ሰጣቸው። ከዚያ በኋላ ያለውን ግን ሰው ራሱ ሲፈልግ ጎሳ፣ ሲፈልግ ብሔረሰብ፣ ሲፈልግ ምን እያለ የመሰረተው ነው። ለዚህ ነው ቤተክርስቲያን ትዳር ሲመሰረት ተክሊል አላት፣ ብሔረሰብ ሲመሰረት ግን ምንም ጸሎት የላት። ጎሳ ሲመሰረት ያዘጋጀችው ጸሎት የለም። ነገድ ሲመሰረት ያው ያዘጋጀችው ጸሎት የለም። ቤተሰብ ሲመሰረት ግን ጸሎት አላት፣ አክሊል አላት፣ ካባ አላት፣ በረከት አላት። ከሰባቱ ምስጢራት አንዱ ቤተሰብ መመስረቻ ምስጢር ነው። ነገድ መመስረቻ፣ ብሔረሰብ መመስረቻ ምስጢር የላትም። እግዚአብሔር የመሰረተው ማህበራዊ ተቋም ቤተሰብ ነው እና ሰው እግዚአብሔር የመሰረተውን ማህበራዊ ተቋም በትኖ እግዚአብሔር ላልመሰረተው ብሔርና ብሔረሰብ መከራው ያለ። ለእኛ ለክርስቲያኖቹ ወሳኙ እግዚአብሔር የመሰረተው ቤተሰብ እሱ ነው ወሳኙ። በቅዱሳን ሕይወት ውስጥ የምናገኘው በቅዱሳት መጽሐፍት የምናገኘው ይሄንን ነው። ስለዚህ ይሄ ትልቅ መታደል ነው። እዚህ ለደረሱት ለወንድማችንና ለእህታችን መታደል ነው። ለእኛ በአይናችን ላየነው ደግሞ የምንጸናበት የምንበረታበት በዘመናችን ያለ ምስክርነት ነው። ስለዚህ እንዲህ አይነቶቹን አብዝቶ እነሱንም ደግሞ ለአምሳኛው ዓመት አድርሶ እኛ ከቻል በአካል አቆይቶ ካልቻል ደግሞ ልጆቻችንን በጊዜው አስነስቶ የዚያ ዘመን ምስክር እንድንሆን ቅዱስ ፈቃዱ ይሆንልን። እስቲ እግዚአብሔርን በደንብ አድርጋችሁ አመስግኑት። አምላካችን ስሙ የተመሰገነ ይሁን። ለወንድማችን ለሙዓዘ ጥበባት ዳንኤል ክብረት እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። መልካም የሆነ ትምህርት አሰምቶናል። እግዚአብሔር በመልካሙ ጎዳና ሁሉ እንዲጠብቀው በጎና መልካም ፈቃዱ ይሁንልን። ትዳር እንግዲህ እንደሰማችሁት በጣም ከባድ ነው። ትልቁ ቅዱስ ዮሐንስ አፈወርቅ ትዳር ትንሿ ቤተ ክርስቲያን ናት ይላል እና የሚፈልገው ብዙ ነገር አለ። በዚህ የ25 ዓመት የኑሮ ውጣ ውረድ ውስጥ
zila madras zifil lefitacho yemmitte melekatoacho gonnacho lijochacho nacho yaddegut bahagara amerikan no betam kebad bohone akkababi ne yaddegut betam migermachu gin hiwotacho yelijochacho gedamawi no ehe tidar egzier sitabeko yinore tidar no betaleetachin zemaret fantu wolde በከነነት እግዚአብሔር ሰው በሚፈልግበት ዘመን በዝማሬው አገልግሎት ከታላላቆቹ ጽዋን አባቶች ጋራም ጭምር ይወጣች ይወረደች ያገለገለች እህታችንናት ይሄን አገልግሎት ይቆጠረላት እግዚአብሔር ቤቷን ጎጆዋን እየጠበቀ እዚ ያድርሷታል እስቲ በድጋሚ በደንብ አርጋችሁ እግዚአብሔርን አመስግኑ እግዚአብሔር ሰው የተመሰገነ ይሁን ከዚ በመቀጠል በዚህ እንግዲህ ቤተክርስቲያንን በማገልገል የሚገኙ በዝማሪ አገልግሎት ቤተክርስቲያንን ያገለገሉ ያሉ ኦርቶዶክሳውያን ዘማሪያን እህቶቿ ወንድሞቿ በዚህ መካከለ ይገኛሉ እነሱ የህብረት ዝማሪ ያቀርቡልንና ወደ ሚቀጥለው መራግብር እንሄዳለን በከተታ ወደ ዘማሪያ መስጣቸዋለን